ጋር ህብረ ሙልጌታ ነኝ። በኦሮሚያ ክልል ዱከም ከተማ በ5.8 ሚሊዮን ብር የተገነባው የብረታ ብረት ፋብሪካ ተመረቀ። ፋብሪካውን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የማዕድን ሚኒስትሩ ኢንጂነር ታከለ ኡማ መርቀው ከፍተዋል። የፋብሪካው በቀን 450 ቶን ብረት የማቅለጥና 600 ቶን ፌሮ ብረትን የማምረት አቅም ያለው ታዳሽ የብረታ ብረት ማምረቻ ነው። ፋብሪካው በሙሉ አቅሙ ማምረት ሲጀምር ከ700 በላይ ቋሚና ጊዜያዊ የስራ እድል እንደሚፈጥርም ተገልጿል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ፋብሪካው ወደ ስራ መግባቱ ለዘርፉ የሚወጣውን የውጭ ምንዛሬ ለማስቀረት ከፍተኛ አስተዋጽኦ አለው ብለዋል። ሀገራችን ኢትዮጵያን መውደድ በተግባር በጎደለባት ቦታ በማቆም ነው። ጥሎ እሷን በመሸሽ ገንዘብ ይዞ በመሸሽ በመዝረፍ በስንፍና አይደለም፣ ወይ ደግሞ በፌስቡክ በሚዲያ ጨዋታ አይደለም። ሀገራችን በቢሊዮን ዶላሮች የሚቆጠር ገንዘብ እያፈሰሰች ብረት እያስገባች ነው። የገባውን ብረት ደግሞ እስካፖኖ ሲወድቅ መልሶ የሚያነሳው በአግባቡ የሚጠቀመው ይብን አንዳንድ ቦታዎች ወደ ጎረቤት ሀገሮችን በኮንትሮባንድ የሚወጣበት ሁኔታ ነው ያለው። ይህንን ለማስቀረት እሴት ለመጨመር ሙሉ ግብዓት ከሀገር ውስጥ አድርጎ አምርቶ እዚህ ሴክተር ውስጥ ያለውን ፈተና ለመቋቋም ትልቅ ስራ አቶ ክብሩ ታዳሽ ስቲል ኢንዱስትሪ ዛሬ ትልቅ ስራ ሰርቷል። ትልቅ ፋብሪካ እዚህ ዱከም ከተማ ውስጥ ተክሏል። ስራው ተጀምሯል። ይህንን ፈታኝና አስቸጋሪ ሴክተር ተቀላቅለው ማርሹን እየቀየሩ ስለሆነ እጅግ በጣም እናመሰግናለን። ሌሎቻችሁም እዚህ ላይ መረባረብ ያስፈልጋል። ሪፖርተራችን ሂሩት አልታሰብ እንደዘገበችው ለሀገር እድገት የሚሰሩ እውነተኛ ባለሀብቶችን መደገፍ ከሁሉም የሚጠበቅ ተግባር መሆኑን ርዕሰ መስተዳድሩ ገልጸዋል። የክልላችንን መንግስት ፋይናንስ ተቋማት ሁላችንም የዱከም ከተማ አስተዳደር እስካሁን ለሰራችሁ ስራ በጣም አመሰግናለሁ። ከዚህ በኋላም አግዛችሁ ሁላችንም አግዘን ከዚህ በላይ እንዲሰሩ ማገዝ ያስፈልጋል። ይህም በማድረግ ኢትዮጵያ ውስጥ ያለውን መሰረታዊ ችግር ልንቀርፈው ልንፈታ ይገባል። አቀባባይ ነጋዴ ለራሱ የተጠቀመ ይመስለዋል። የሌላን ሀገር ኪስ ነው የሚሞላው። ለእሱ ሽርፍራፊ ነው እዚህ የሚቀረው። ዋናው ጥሬ ሀብት ነው ከዚህ የሚወጣው። ጥሬ ሀብቱ ከዚህ እንዳይወጣ እዚህ ሀገር ውስጥ ዌልስ እየተፈጠረ እንዲሄድ ለማድረግ በሁሉም መስክ ተግተን ልንሰራ ይገባል። አቀባባይ ደላላን መክታት ያስፈልጋል። የሲሚንቶ ግብይት ስርጭትና ችግርን ለመፍታት የአጭርና የረዥም ጊዜ መፍትሄዎች ማዘጋጀቱን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በሀገሪቱ የሲሚንቶ ፍላጎት ከጊዜ ወደ ጊዜ እየጨመረ ቢሆንም አቅርቦቱ ግን ከፍላጎቱ ጋር ሊጣጣም አለመቻሉን ሚኒስቴሩ ገልጿል። በሲሚንቶ ምርት ላይ ያለው ግብይትና ስርጭት ተገቢ አለመሆን ግለሰቦች እንዲጠቀሙበት አድርጓል ብለዋል። የንግድና ቀጠናዊ ትስስር ሚኒስቴር ገብረ መስቀል ጫላ በምርት ግብይት ላይ በርካታ ችግሮች መታየታቸውንም ተናግረዋል። አንዱ ሰንሰለት ፋብሪካ ውስጥ ያለው የግብይት ችግር ማለት ነው። ሁለተኛው ፋብሪካው ቀጥታ ከአከፋፋዮች ጋር በሚያደርገው ትስስር ፋብሪካው የሚሸጠው ዋጋ 530 በጣም ከፍተኛው እና ከዛ በታች ሆኖ ሲያበቃ እዛው ከበር ሳይወጣ የሲሚንቶ ዋጋ ጨምሮ ነው የሚገኘው። ስለዚህ ከፍተኛ የሆነ የፋብሪካዎች እና የአከፋፋዮች ትስስር አለ ማለት ነው። የተወሰኑ የበለጠ ግብይቱን በሞኖፖል የሚይዙበት፣ ሌሎች ደግሞ አከፋፋይም ሆነው ፋብሪካ በሲሚንቶ ለዓመታት የማያገኙበት ሁኔታ እየተፈጠረ መጥቷል ማለት ነው። ሁለተኛው ይሄ ነው። ስለዚህ ይሄ ጥቂቶች የሚከብሩበት አጠቃላይ ግን ህብረተሰቡ አንድ ከረጢት ሲሚንቶ እንኳን ማግኘት የማይችልበት ሁኔታ እየተፈጠረ ስለመጣ መንግስት መፍትሄ መስጠት አለበት ማለት ነው። የሲሚንቶ ፋብሪካዎች አሁን ላይ ማምረት ከሚችሉት አቅም በታች እያመረቱ መሆኑን የንግድና ቀጠናዊ ትስስር ሚኒስትሩ ገብረ መስቀል ጫላ ገልጸዋል። መንግስት በዘላቂነት የሲሚንቶ ፋብሪካዎችን ያሉባቸውን ችግሮች ለመፍታትና በቂ አቅርቦት እንዲኖር እየሰራ ነውም ብለዋል። የግብይት ችግሩን ለመቅረፍም ከሁለት እስከ ሶስት ወራት ተግባራዊ የሚደረግ የአጭር ጊዜ መፍትሄ መዘጋጀቱንም ገልጸዋል። ሪፖርተራችን አባዲ ወይናይ እንደዘገበው በዚህም ክልሎችና የከተማ አስተዳደሮች የሲሚንቶ ምርት ተደራሽነት የሚሆንበት
ዲፖ የምርት ማከማቻ እንዲዘጋጅ ይደረጋልን ብለዋል። ለሁሉም ሲሚንቶ ማቅረብ እስካልተቻለ ድረስ ወሳኝ ለሆኑ በጊዜያዊነት ሲሚንቶ ቻናል መደረግ አለበት ማለት ነው። ከዚህ አንፃር የፌደራል የመንግስት ፕሮጀክቶች የክልል የመንግስት ፕሮጀክቶች ቅድሚያ ተሰጥቷቸው ቀጥታ ሄዶ ከፋብሪካ ይገዛሉ። የአንዱ ውሳኔ ነው። ስለዚህ የፌደራልና የክልል ፕሮጀክቶች አንደኛ ትላልቅ ፕሮጀክቶች በሚሆኑበት ጊዜ ቀጥታ ከፋብሪካው መጥተው ይገዛሉ። ከዛ መልስ ያሉት በሙሉ ለፋብሪካዎች በሚያዘጋጃቸው ዲፖች ሲሚንቶ ይቀርባል። የክልል ፕሮጀክቶች ከዛ ይገዛሉ። ተጠቃሚዎች ከዛ ይገዛሉ። ሌሎች ሪል ስቴት ይሁኑ ሌሎች ሲሚንቶ የሚፈልጉት ከፕሮጀክቶቹ ቀጥሎ ለነሱ ይሸጣል ማለት ነው። ይሄ ማለት ምን ማለት ነው? ይሄ ማለት አከፋፋዮች ቸርቻሪዎች ይሄንን መመሪያ ባጭር ጊዜ ውስጥኛ ኢሹ እስከምናደርግ ድረስ ከሲሚንቶ ግብይት ለጊዜው ይወጣሉ ማለት ነው። አላስፈላጊ የሆኑ መሃል ላይ ግብይት የተፈጠሩ አካላትን በሙሉ ጠራርገው አውጥቶ በትክክል ሲሚንቶ ለተጠቃሚው እንዲደርስ ያደርጋል። እስከ ተመረተ ድረስ የሚመረተው ያህል በትክክል ለሸማቹ ቅደም ተከተሉን ይዞ እንዲደርስ ነው የሚያደርገው። ከሌለ ግን ቅደም ተከተሉ በሚቆምበት ይቆማል ማለት ነው። ስለዚህ ይሄ ያጭር ጊዜ ነው። የረጅም ጊዜው ከሶስት ወር በኋላም ይህንን ገምግመን መንግስት አቅጣጫ የሚያስቀምጠው ይኖራል። በዛ መሰረት የምናስተካክለው ነገር ይኖራል። ግን ከአንድ ዓመት በኋላ በእርግጠኝነት መናገር ይችላለሁ፣ የሲሚንቶ ጉዳይ ለሀገራችን እሹ አይሆንም ማለት ነው። በወተት ላይ የአቅርቦት እጥረትና የዋጋ ጭማሪ እየተስተዋለ እንደሚገኝ ሸማችና ነጋዴዎች ገለጹ። ለህብረተሰቡ የወተት አቅርቦት በበቂ ሁኔታ ተደራሽ ለማድረግ እየተሰራ እንደሚገኝ የህብረት ስራ ኮሚሽን አስታውቋል። ወይንሸት ደጀኔ ተጨማሪ አላት። ጥናቶች እንደሚያመለክቱት በዓለም አቀፍ ደረጃ አንድ ሰው በአመት 200 ሊትር ወተት ማግኘት እንዳለበት ነው። በኢትዮጵያም በፈረንጆቹ 2018 የወጣ መረጃ እንደሚያሳየው አንድ ሰው በአማካይ በአመት የሚያገኘው 19 ሊትር ወተት ነው። ወተት ቅንጦት አይደለም ይላሉ የስነ ምግብ ባለሙያው አቶ ገመች ሶርሳ። በአመታዊ ፍጆታችን ኢትዮጵያ ውስጥ ያለው አንድ ሰው ፐር ካፒታ ነው ባለው አንድ ሰው በአመት ምን ያክል ሊትር ወተት ያገኛል ተብሎ የተሰሩ ጥናቶች የሚያሳዩት 19 ይባላል። 19-20 ሊትር አንድ ሰው ትክክለኛ የሚታዘዘው ትእዛዝ ደግሞ 200 ሊትር አንድ ሰው ማግኘት አለበት። ኢትዮጵያ ውስጥ ግን ያለው ኖርማል ቶታሉን ስናየው 19 ነው። አዲስ አበባን ስናየት 52 ሊትር በአመት አንድ ሰው ያገኛል። አዲስ አበባን ስናየ ሌሎች የክፍለ ሀገር ከተሞችን እና ባህር ዳር እና ሐዋሳ ምናምን ስናይ እስከ 30 ሊትር በአመት ሊያገኙ ይችላል። ከቅርብ ጊዜ ወዲህ የወተት አቅርቦት እጥረት እንዳለና የዋጋ ጭማሪ እንደተስተዋለበትም ይገለጻል። ገዥዎች ከገበሬው ላይ የምንሰበስበው መብራት አለ፣ ነዳጅ አለ፣ ትራንስፖርት አለ፣ ሰራተኛ አለ። ይሄንን ኮስት ደግሞ ፕላስ አድርገን የማምረቻው ዋጋ ከፍ ያደርገው። የአገሪቷ ሀብት 50% ሀብቱ ላይፍ ስቶክ ላይ ነው። መንግስት ይሄን ትኩረት ማድረግ አለበት። ሰው በጣም ብዙ ፍላጎት አለ ወተት ተጠቃሚ። ከአስር ቀን በፊት 1 ሊትር 60 ብር ነበር፣ አሁን 70 ብር ነው። ግማሹ 30 ብር ነበር፣ አሁን 35 ብር ሆኗል። እርጎ 30 ብር ነበር፣ አሁን 35 መካከለኛው ችኛዋ ማለት 35፣ ከዚህ ደግሞ ከፍ የሚላለ 40 ብር ማለት ነው። ባለወተቶች ለሱቆቹ ሲያስረክቡ ጠዋት ያስረከቡትን ወተት ማታ ብንሄድ እናገኛለን፣ ተጠቃሚዎች ነበርን። አሁን ግን የለም፣ በቃ የለም። ያውም ዋጋም ጨምሮ ማለት ነው። 30 ብርም ተገዝቶ የለም። ይህን ችግር ለመቅረፍና ጥራቱን የጠበቀ ወተት ለህብረተሰቡ ተደራሽ ለማድረግ እየሰራ መሆኑን የኢትዮጵያ ህብረት ስራ ኮሚሽን ገልጿል። አዲስ አበባ ላይ እነዚህ የወተት አምራች ህብረት ስራ ማህበራት የመሸጫ ማዕከላት እንዲኖሩ እየተሰራ ነው ያለው። ምክንያቱም ከተለያየ ቦታ በረዥም ርቀትም ቢሆን ኮልድ ካሮች አሉ። በእነሱ አምጥቶ እዚህ ጋር ለህብረተሰቡ በተመጣጣኝ ዋጋ የሚቀርብበት መንገድ ከአጭር ጊዜ አንጻር እየሰራንበት ያለበት ሁኔታ ነው ያለው። የመሸጫ ማዕከላት ከከተማ መስተዳድሩ ጋር ንግግር በማድረግ ኮሚሽናችን ከግብርና ሚኒስቴርም ጋር እነዚህ የወተት ማጓጓዣ መኪናዎች ለህብረት ስራ ማህበራት በስፋት እንዲቀርቡ የማድረግ ስራ የተሰራ ነው ያለው። ስለዚህ በቀጣይ እነዚህን ችግሮች ለመቅረፍ እነዚህ ስራዎች ይሰራሉ የሚል ነገር ነው ያለው። የተሻሻሉ የወተት ላም ዝርያዎችን በማርባት የህብረተሰቡን የወተት አቅርቦት መሸፈን እንደሚቻልም ተጠቁሟል። የቀን ምርታቸው 15 ሊትር የሆነ ነው። እኛ 70 ሚሊዮን ከብት አለን። ቢያንስ የዓለሙን አማካይ ለመድረስ የሚያስፈልገን ብዙ አይደለም፣ 2 ሚሊዮን
በቀን 15 ሊትር ለሰጡ የምችሉ ላሞች ማምረት ብንችል ቢያንስ ዓለም ድረሰበትን የአማካይ አቅርቦት ለያንዳንዱ ዜጋችን ማቅረብ እንችላለን። የግብርና ሚኒስቴር መረጃ እንደሚያመለክተው በቀጣዮቹ 8 አመታት የወተት አቅርቦትን ከ10 ቢሊዮን ሊትር በላይ ለማድረስ እቅድ ተይዟል። ይህም የአንድ ሰው አመታዊ የወተት ፍጆታውን ወደ 100 ሊትር ያሳድገዋል ነው የተባለው። በወተት ምርት አቅርቦትና ዋጋ ጋር በተያያዘ ፕሮግራም አለ። ማታ ምሽት 3 ተኩል ላይ በኢትዮ ቢዝነስ መከታተል ትችላላችሁ። ተመልካቾቻችን ለቀን ያዝናቸው የቢዝነስ ዘገባዎች ይመስላሉ።